ራሳችን እንድንበረታታ መሰባሰባችን አንተው ነው የተባለ። ስለዚህ ከጌታ መምጫ ቀን መቃረቡን እያስታወሳችሁ ይህን ነገር በይበልጥ አድርጉ ስለተባልን በይበልጥ እናደርጋለን ማለት ነው። ምንድን ነው ቀን የተባለው? እሱን አንድ ጊዜ እንደ ቀን የተባለው የክርስቶስ ዳግም ምጽአት ነው አይደል? ስለዚህ ዕብራውያኑ እነዚህ ሰዎች ያ ቀን በፍጥነት እንዲመጣ ይፈልጋሉ። ለምን? ምክንያቱም የተለያየ መከራና ስደት ደርሶባቸዋል። እነዚህ ሰዎች ክርስቶስ በፍጥነት ሲመለስ ስደትና መከራው እንደማይቀጥል ተስፋ አድርገዋል። ስለዚህ የዕብራውያን ጸሐፊ መልአክ ከጥቂት ጊዜ በኋላ መከራችሁ ያከትማልና በፍጹም ተስፋ አትቁረጡ ይላቸዋል ማለት ነው። እንዲህ ያለው አእምሮ ለእኛም ሊኖረን ይገባል ወገኖቼ። ክርስቶስ መቼ እንደሚመለስ አናውቅም፣ መቼ እንደሚመጣ አናውቅም። ነገር ግን በሰማይ ያለውን ርስታችንን በእምነት እያየን በጽናት መምጣቱን ልንጠብቅ ይገባል። ይህንን ነው የሚነግረን። ወረድ ብላችሁ ስታነቡት እዚሁ 10 ላይ ወደ ቁጥር 35 ላይ ምን ይለናል? እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ነው። ምን ያለው? ታላቅ ብድራት ያለው ድፍረታችሁ። ብድራት ከማን አለ? ከእግዚአብሔር። ውይ እንዴት ደስ ይላል! በመጠበቅ እኮ ነው። አየ፣ ባልሰራኸው ነገር ግን በመጠበቅ ጸንተ በመጠበቅ አየ፣ ጸንተ በመጠበቅ ውስጥ ብዙ ነገር አለ አይደል? አይ እኔ ክፉ ነገር አላድርግ እንጂ ምንም ነገር ሳላደርግ ብቀመጥ ችግር የለውም ብትል አይሆንም። ምክንያቱም አየ በጎን ነገር ለማድረግ መቅናት ያስፈልጋል። አሁን መሰባሰባችን አንተው በሚለው ሀሳብ ውስጥ አንተ መልካም ነገር ወይም ደግሞ ክፉ ነገር ሳታደርግ መቅረትህ አይደለም። መልካሙን ነገር ለማድረግ አልተነቃቃህም። ሰዎችን ለመርዳት ወደ ጌታ ክብር ለማምጣት ተስፋ የቆረጡትን ተስፋቸውን እንዲቀጥል የማድረግ አንተ ያመንከው አንተ የገባህ ካላረግከው ማን ያደርገዋል? ጌታ እኮ ለእኔና ለእናንተ ለሁላችሁም እኮ ነው አደራ የሰጠው። ለሐዋርያቱ አደራ ሰጠ። ሐዋርያት ለቤተ ክርስቲያን አስተላለፉ። ቤተ ክርስቲያን አደራዋን ትወጣለች፣ እየተወጣች ነው። እንደዛ ካላችሁ ደግሞ እኛ የቤተ ክርስቲያን ብልቶች ነን። አንዱ ብልት እኮ ነን፣ በአካል ውስጥ ያለን እኮ ነን። ስለዚህ እኔና እናንተ ነና መንቀሳቀስ ያለብን። ምን በወጣቸው ካህናት ብቻ፣ ምን በወጣቸው ሰባኪያን ብቻ። እኛ ሁላችን የዳንን በክርስቶስ ደም የዳንን ሁሉ ለዚህ ለዳንበት ነገር ቅንነትና መልካምነት ኖሮን ልንሰራ እንደሚገባ የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ እስከ ቁጥር 25 ድረስ ይህንን ነበር ባለፈው የተነጋገር ነው። ከቁጥር 26 እስከ ቁጥር 31 ለማየት እንሞክራለን። ከቁጥር 26 እስከ ቁጥር 31 ከእናንተ ውስጥ የሚያነብልኝ ካለ በጣም ደስ ይለኛል። ከቁጥር 26 እስከ ቁጥር 31 እስኪ አንብቡልኝ። ወደ ዕብራውያን ምዕራፍ 10 ከቁጥር 26 31 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና፣ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ሊመሰከሩበት ያለ ርኅራኄ ይሞታል። የእግዚአብሔርንም ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ስም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባ ይመስላችኋል? በቃል ይሄ ነው እኔ ብድራትን መልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ አለ። ያሰማል። እግዚአብሔር ይባርክሽ እናቴ። ምንድን ነው አሁን ልብ አድርጉ ወገኖቼ። የምንኖረው ከዳን በኋላ የምንኖረው ኑሮ አሁን ቅድም መሰባሰባችሁን አትተዉ የሚል ቃል
ነግሮናል። አሁን ምንድን ነው ተስፋችንን ችላ እንዳንለው? በጣም ትልቅ ተስፋ አለን ወገኖቼ። ይህን ተስፋ ግን ችላ አይባልም። ሚስት ሙሽሪት ስታገባ የጋብቻዋ ቀን ዛሬ የዛሬው ቀን ሙሽራው ምሳ ሰዓት እመጣለሁ ቢላት፣ የሰርጋቸው ቀጠሮ ሁሉ ነገር ተስተካክሎ ተዘገጃጅቶ ዛሬ ምሳ ሰዓት እሱ እንደሚደርስ ነግሯት ተነጋግረው፣ እሷም እየተኳኳለች እየተዋበች ብትጠብቅ እየጠበቀች በሆነ አጋጣሚ የፀጉሯን ወይም ደግሞ የምታደርጋቸውን ነገሮች ብትረሳ ለሰርግ የጠራቻቸውን ሰዎች ያልጠራቻቸውን የረሳችው ሰዎች ቢኖሩ፣ ምክንያቱም ሊኖሩ ስለሚችሉ ብትረሳ የሙሽራውን መምጣት ትረሳለች ወይ? ብትዘናጋ የሙሽራውን ሰዓት ትዘናጋበታለች ወይ? አይደለም፣ በተአምር አትዘናጋም። በተአምርም የሙሽራውን መምጣት ልትረሳ አትችልም። ኦ ዛሬ ነው እንደሚመጣው አትልም። ይኸውላችሁ ተስፋን መጠበቅ ማለት የሆነ ነገር እንደሚመጣ በርበራችሁን እያያችሁ የሆነ ሰው እመጣለሁ ብሏችሁ በጉጉት የምትጠብቁት ሰው እንዳለ የሚጠብቅ ተስፋ ነው። የተሰጠን ተስፋ እመጣለሁ ያለው ጌታ በቃ በጉጉት የምንጠብቀው በተስፋ የምንጠብቀው ነው። እንዲህ ሆናችሁ ጠብቁ እንዳለን እንደሆነን እንድንጠብቀው ልክ እዛ ማቴዎስ ወንጌል ምዕራፍ 25 ላይ 10 ቆነጃጅት አምስቱ ሴታቸው አልቆ ዘይት ሊገዙ እንደሄዱ ሌሎቹ ግን በተስፋ በእምነት እየጠበቁ ዘይታቸው ማድጋቸው ሞልተው የሚጠብቁ ወገኖቼ፣ ተስፋችን ሲገባን ያን ነው ምን ሆነው። ካልገባን እውነቴን ነው የምላችሁ ግዴለሾች ነን ለመንፈሳዊ ኑሮ። የተስፋው ቃል ካልገባን ለመንፈሳዊ ኑሮ ግዴለሾች ነው ምን ሆነው። ስለዚህ ምን አለ? አንዱ ሌላውን ቅር እንዳያሰኝ መሰባሰብን በመተው ተስፋን ችላ እንዳንል። ምክንያቱም የሚያመጣውን አደጋ ሐዋርያው በትክክል ከግምት ውስጥ አስገብቶታል። የሚመጣ አደጋ አለ በቸልተኝነት ውስጥ። አሁን እዚህ ከቁጥር 26 ደግሞ ምን አለ? የበለጠውን አደጋ ሊያመጣ ስለሚችለው ነገር ይናገራል። የክርስቲያንን እምነት ስለሚያጠቃው ስለ ክህደት ያስጠነቅቀናል። በፈቃደኝነት የሚሰራ ኃጢአት የክርስትናን እምነት የመካድ ኃጢአት ነው። ፈቅዳችሁ የምትሰሩት ኃጢአት ፈቅደን የምንሰራው ኃጢአት ከክርስቶስ ጋር ለመለያየት መገዳደር ነው። ሰው እኮ ሳያውቅ ቢሰራ ምንም አይደለም። እያወቀ ከሰራ ግን በጣም ግዴለሽ ሆኗል ማለት ነው። ስለዚህ መመለስ አለበት ሆኖ አባቶቻችን ይሄም እንዳይቆጠርበት በማወቅም ሆነ ባለማወቅ የተሰራውን ኃጢአት ይላሉ። እያወቀን በትክክል ስለምንሰራው ማለት ነው። እንሰራዋለን እኮ እያወቀን ነው የምንሰራው። እያወቀን እናጭበረብራለን፣ እያወቅን ወገናችንን እንደግፋለን፣ እያወቅን ኧረ የማንሰራው ነገር የለም።
በፈቃደኝነት ወገኖች፣ ይሄ አድጎ ወደ ክህደት ይመጣል። ሐዋርያው ሊናገር የፈለገው ወደ ኋላ ወደ ዓለም እንደተመለሰ ልክ በሌላ መልእክት እንደተነገረለት እንደ ዴማስ፣ የዴማስን ሕይወት ታውቃላችሁ። እንደ ዴማስ አይነት ስለሆነ አይደለም የሚያወራው፣ ይሄ አይደለም። እንዲህ አይነት እኮ ሊመለስ ይችላል እኮ ዴማስ ወደ ዓለም ቢሄድ ከዓለም ሊመለስ ይችላል። ምንም ችግር የለም። ሰው ተመክሮ ተዘክሮ ሊመለስ ይችላል። ክህደት ግን ክርስትናን በመተው ብቻ አያበቃም። ነገር ግን የክርስትናን እምነት ከተወ በኋላ ሌላ ስጋዊ የሆነ ሃይማኖትን መከተል ይጀምራል። ራሳቸውን ለክርስቶስ ያልሰጡ ሰዎች ስጋዊ ሃይማኖትን እየተከተሉ እየኖሩ ያስቸግራሉ። በተግባራዊ ድርጊት ክርስትናን ሞክረው ልክ እንዳይሁድ። ምክንያቱም የዕብራውያን ሰዎች እኮ ይሄ ነበር የሚያስፈራው እኮ የነበረው እኮ የሚገርማችሁ ይሄ ነበር የሚያስፈራው የነበረው። የዕብራውያን ጸሐፊ በጣም ፈርቷል። እነዚህ ሰዎች ከመከራቸው የተነሳ ወይም ደግሞ ከሚጠብቁት ነገር የተነሳ ስላልሆነ ከክርስቶስ ሐሳብ ለመውጣት በጣም ጫፍ ላይ ደርሰዋል። ስለዚህ ምንድን ነው ወደ ይሁዲነት ራሱ የዕብራውያን መልእክት ራሱ በራሱ ሲጻፍ እነዚህ ሰዎች ወደ ይሁዲነት የተመለሱ እንዳሉ፣ በቋፍ ላይ ያሉ እንዳሉ፣ ማን ነው አዚም ያደረገባችሁ ተብሎ እንደተነገረላቸው እንደ ገላትያ ሰዎች ልክ እንደዛ እየተመለሱ ያሉ ሰዎች ስለሆኑ ራሱ የዕብራውያን ጸሐፊ ሊጽፍላቸው ወዷል። ስለዚህ ምንድን ነው የሆነ የራሱን ሃይማኖት ይፈጥራል። የሆነ የቡድን ሃይማኖት ይጀምራል። ሌላ አይነት ሃይማኖት የተሻለ ሆኖ አግኝቼዋለሁ ይላል። ወገኖቼ ለእንደዚህ አይነቱ ለኃጢአቱ የቀረለት ሌላ መስዋዕት የለም የለው። የሚያስፈራ ፍርድ ነው የሚጠብቀው። ምንም ሌላ መስዋዕት ሊቀርብለት አይችልም ከክርስቶስ በኋላ። እሱን ከካደ ምን ይሆናል ታዲያ? ይሄ ሰው ምን አለው? ምን ቀረው? ስለዚህ የእግዚአብሔርን ልጅ በንቀት የተመለከተ እንደዚህ አይነቱ ሰው የክርስቶስን መስዋዕት ምን ያደርጋል ማለት ነው? ይንቃል። የጸጋውን መንፈስ ማክተፍ ይጀምራል፣ መስደብ ይጀምራል። ይሄ በኃይለኛው የካደው ነው። እንዲህ አይነቱ ካዲ ለእግዚአብሔር አሳልፎ መስጠት ነው ወገኖቼ፣ ለእግዚአብሔር አሳልፎ መስጠት ነው። መንጋውን እንዳይበክል፣ መንጋውን እንዳያሳድም እንጂ በቀለኛ አልተፈቀደልም። ማንም ሰው እንዲበቀል አልተፈቀደለትም። እግዚአብሔር በቀልን ለእኛ አምኖ ሊሰጠን አይችልም በምንም ተአምር። ክፉዎች ነና። ስለዚህ በቀል የእግዚአብሔር ነው። በቀል የኔ ነው አይደል ያለው እዛ ዘዳግም ምዕራፍ 32
እዚህ ቁጥር 35 ላይ ስናነበው የጥፋታቸው ቀን ቀርቧል፣ የሚመጣባቸው ነገር ይፈጥናልና እግራቸው ሊሰናከል በቀልና ፍርድ የኔ ነው። በየትኛውም አይነት ውስጥ አሁን መሰባሰባችን የሚሆነው ስለምንድን ነው ማለት ነው? አንዱ አንዱን ለማቅናት ነው ማለት ነው። እግዚአብሔር ይመስገን ለማቅናት ነው ማለት ነው። ስለዚህ ሆነ ብለን ኃጢአት ብንሰራ የክርስቶስ መስዋዕት አይጠቅመንም ለእኔና ለእናንተ ሆነ ብለን፣ ምክንያቱም እየተጣላን ነው። ስለ ኃጢአት የሚቀርብ ምንም መስዋዕት አይኖርም ነው የተባለ ቁጥር 26። ምክንያቱም በቁጥር 29 ላይ የተጻፈው ቃል ይታያቸዋል አይደል? በዛ መሰረት ነው የዕብራውያን ጸሐፊ ይህንን ሀሳብ ሊነግረን የፈለገው ማለት ነው። ቁጥር 29 ላይ ምንድን ነው የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበት የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያቅፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ይሄ እንግዲህ ከክህደት የሚመጣ ነገር ነው። ስለዚህ የእግዚአብሔርን ልጅ መርገጥ፣ የተቀደስንበትን የቃል ኪዳን ደም ማርከስ፣ የክርስቶስን በረከት ያገኘንበትን የጸጋ መንፈስ እንዳንሰድብ፣ ይሄ ለእኔና ለእናንተ አይሰራም። ግን ከክህደት በኋላ ግን ይሄ እንደሚኖር እነዚህ የዕብራውያን ሰዎች እንደዛ እዛ መንፈስ ላይ ስለደረሱ ነው ወዶ አይደለም። እኔና እናንተም ብንሆን ባለማወቅ በብዙ ነገር ውስጥ እዚህ አይነት ነገር ውስጥ እንዳንገባ እንዳንፈተን ራሳችንን መጠበቅ አለብን። ምክንያቱም መጠበቅ አለብን የምለው ምንድን ነው? ራስን ከእግዚአብሔር ቃል ጋር ማኖር ወገኖች፣ ስንቅ ነው፣ መኖሪያ ነው፣ መኖሪያ ነው። የማርቆስ ወንጌል ምዕራፍ 3 አንድ ጊዜ እናውጣ። የማርቆስ ወንጌል ምዕራፍ 3 ቁጥር ሀያ ስምንት እና ሀያ ዘጠኝን የሚያነብልኝ ሰው ሀያ ስምንት እና ሀያ ዘጠኝ ክፈቱትና እስኪ አንብቡ። መስመራችሁን ክፈቱና አንብቡ እስኪ። እሺ ወሽ ታንክ የማርቆስ ወንጌል ምዕራፍ 3 ቁጥር 28 እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም። እርኩስ መንፈስ አለበት እርኩስ መንፈስ አለበት ይሉ ነበርና ማንን ይሆን? እሺ እና ቃለት ያሰማልን። እግዚአብሔር ይባርክ። ይሄ ጌታ እንግዲህ ተመልከቱ፣ አሁን የምንለማመዳቸው ነገሮች ናቸው ወደዚህ ነገር የሚያመጡት። ሰው መቼም አውቆ በመንፈስ ቅዱስ ላይ አይነሳም አይደለም እንዴ? እነዚህ ነገሮች ካደረግን ደግሞ በክርስቶስ ማመናችንን ትተናል ማለት ነው። በክርስቶስ ማመናችን ከተውን ደግሞ ደህንነታችን አጥተናል ነው ማለት ነው። እነዚህ ሁሉ ነገሮች እንግዲህ ያደረገ ሰው እንግዲህ የእግዚአብሔር ቃል ከሚለው አንጻር ማለት ነው። በመጀመሪያውኑም በእውነተኛ እምነት ያልነበረ ሰው ነው። ምክንያቱም የዚህ በዚህ በአንደኛ ዮሐንስ ምዕራፍ 3 ላይ እንዲህ የሚል ቃል እናገኛለን። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ታያችሁ። ለዚህ ነው ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ማ ክርስቶስ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣
አላወቀውም። አስቀድሞም ይሄ ሰው ያየውና ያወቀውም አይደለም፣ በእንደዚህ አይነት ልምምድ ውስጥ ሲኖር ማለት ነው። ስለዚህ እዚህ ቦታ ላይ የዕብራውያኑ መልእክት ጸሐፊ የሚናገረው አልፎ አልፎ ስለምንፈጽማቸው ይሄ በንስሐ ስለምንመለስባቸው ነገሮች አይደለም፣ ስለነዛ ኃጢአቶች አይደለም። ምክንያቱም እንዲህ አይነቶቹን ኃጢአቶች ይቅር ማለት እግዚአብሔር የሚችልና ዝግጁ የሆነ ልባል። እዚሁ አንደኛው ዮሐንስ ላይ እኮ ምዕራፍ 1:9 ላይ ምንድን ነው የተባለው? በኃጢአታችን ብንናዘዝ ኃጢአታችን ሊቀር ይቅር ሊለን ከአመፃም ሁሉ ሊያነጻን የታመንና ጻድቅ ነው ይላል። አሁን ስለምንሰራው ኃጢአት ንስሐ ስለምንገባው ስለ እንደዛ አይነቱ ኃጢአት አይደለም። ቅድም እንዳልኳችሁ ማለት ነው ንስሐ ሳናደርግ አዘውትረን ስለምንፈጽማቸው ኃጢአቶች ሊያስክድ ወደሚችል የሚመጡ ኃጢአቶች። ምክንያቱም እዚህ ትዝ ይላችኋል ዕብራውያን ምዕራፍ 6 ላይ ስናጠና አንድ ነገር ትዝ ይለኛል እኮ እዚህ ቁጥር አይ ቲንክ እስኪ ቆይ አንዴ ገልጬ ሊያው ቁጥር 4 ላይ የዕብራውያን መልእክት ምዕራፍ 6:4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታል ያዋርዱታልም። ስለዚህ ምን እያደረጉ ነው ማለት ነው? በክህደት እየኖሩ ነው ማለት ነው። ስለዚህ ምንድን ነው ሰው ንስሐን ሳያውቅ በኃጢአት ማለት ኃጢአትን እንደ ተራ ነገር አድርጎ እግዚአብሔር ቸር አለን መቼም እንደ ብሉይ ኪዳን እንደ ሰራህ መስዋዕትን አምጣ ካላመጣ ተወግረህ ትገደላለህ የለም። እግዚአብሔር ልብና ኩላሊትን የሚመረምር አምላክ ነው። ኃጢአትን እየሰሩ መኖር እኮ ይቻላል። እግዚአብሔርን ግን ማታለል አይቻልም። ኃጢአትን ስንሰራ እግዚአብሔር ዝም ያለን ይመለሳሉ ብሎ ነው እንጂ አፕሩቫል ሰጥቶ አይደለም። ነገር ግን አንዳንድ ሰዎች ኃጢአትን እንደ ተራ ነገር ይቆጥሩትና የክርስቶስን ሐሳብ ቸል ብለው ኃጢአቱን የበለጠ ይቀጥሉበታል። እያደገ ይመጣል። እነዚህ ሰዎች ንስሐ አልገቡም፣ ይቀጥሉበታል። እንደዚህ አይነቱ ነገር ወደ ክህደት ያመጣል። ስለዚህ በዚህ ሁኔታ ኃጢአት ማድረጉን የሚቀጥል ሰው በፍጹም እውነተኛ እምነት እንደሌለው የእግዚአብሔር ቃል ይነግረናል ማለት ነው። በብሉይ ኪዳን መሰረት የሙሴ ሕግ ምንድን ነው የተባለው? የጣሰ ሰው ምንድን ነው የሚደረገው? በሞት ይቀጣ ነበር አይደል? ሕጉን እኮ ነው። የሙሴን ሕግ የጣሰ ሞት ይገባዋል። እዛ ዘዳግም 17 ላይ ታገኙታላችሁ። እውነትን ካወቅን በኋላ ክርስቶስን ከናቅን ደግሞ ምንድን ነው የሚጠብቀን? አስፈሪ ቅጣት ነው። ክርስቶስን ካገኘነው በኋላ ከእርሱ ጋር መኖር ከጀመርን በኋላ ከተቀበልነው በኋላ እንደገና ከካድ ነው የሚጠብቀን የስጋ ሞት ብቻ አይደለም ወገኖች። ስጋ ሞት ሞትማ እንዳለ ነው፣ ዘላለማዊ ሞት ይጠብቀናል። እግዚአብሔር ከዚህ ይጠብቀን። በእውነት ምንድን ነው ለማለት የፈለገው? ለኃጢአት ስፍራ አትስጡ።
ነፃነት አትስጡን፣ ድነናል ብላችሁ ለኃጢአት ስፍራን አትስጡ። ኃጢአትን ካደረጋችሁ ደግሞ ንስሐ ግቡበት። የዕብራውያን ጸሐፊ የፈራው ነገር ምንድን ነው? ያ ነገር እያደገባቸው ይሄድና መካድ ይጀምራሉ። እኛ ሁላችንም ብንሆን ትንሿን ወይኔ ያልንበትን ኃጢአት ንስሐ ገብተን በሌላ ጊዜ በሆነ አጋጣሚ እናደርገውና ቀስ እያለ ኖርማል እየሆነብን ይመጣል። ወገኖቼ ይህንን እንዳትለማመዱ በእውነት ይህንን የተለማመድን ሰዎች ካለን እግዚአብሔር ቃልና ከእግዚአብሔር ጋር ጊዜ በማሳለፍ ማስወገድ አለብን። ዝሙትን ኑሯቸው ያደረጉ አሉ። አመንዝራነትን ኑሯቸው ያደረጉ አሉ። መዋሸትን ኑሯቸው ያደረጉ አሉ። ዘረኝነት ኑሯቸው ያደረጉ አሉ። ክፉ ነው። እግዚአብሔር ዛሬን ለመኖር እድል የሰጠኝ ከእርሱ ጋር እንድኖር የሰጠኝን ሕይወት እንዳጣጥመው ነው እንጂ ለኃጢአት እንድኖርበት አይደለም። ብሞት ይሻለኛል አድጎ ሌላ ነገር ላይ ከሚደርስብኝ። አንድ ጊዜ ቁጥር 30 እና 31 ሪቫይዝ አድርገ ነው እንጨርሳለን። ይቅርታ 10 ሰዓት ሆኗል። መጨረስ ስላለብን ነው። ቁጥር 30 እና ቁጥር 31 አንድ ጊዜ ምን ይላል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞ ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነዋል። ምንድነው ጸሐፊው የተጠቀሰው? መጽሐፊው የተነሳው በነገራችን ላይ ይህንን ሀሳብ ያመጣው ከዘዳግም አንድ ጊዜ ዘዳግምን አውጥቼ ላንብብላችሁ። ዘዳግም ምዕራፍ እዚሁ አሁን ቅድም ያነበብንበት ላይ 32፣ 35 እና 36 ላይ ምናገኛለን። እዚህ ቁጥር ምዕራፍ 32 ይቅርታ፣ ምዕራፍ 32 ቁጥር 35 እና 36 ምን ይላል? የጥፋታቸው ቀን ቀርቧልና አለ፣ የሚመጣባቸውም ነገር ይፈጥናልና እግራቸው ሲሰናከል በቀንና ፍርድ የኔ ነው አለ። ኃይላቸውም እንደደከመ የተዘጋ የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል። ይህንን ሀሳብ ነው እንግዲህ የዕብራውያን ጸሐፊ አምጥቶ ይህንን ነገር በግል ስለሚረዱት የነገራቸው ያንን ጠቅሶ ነው። ሆን ብለን ኃጢአት እያደረግን እናምናለን ብንል እምነታችን እየደከመ እየቀጨጨ እዛ ሐዋርያው ያዕቆብ ያለው የሞተ እምነት ይሆናል። እምነት አላቸው ግን የሞተ እምነት ነው፣ ያው አይደለም፣ አይንቀሳቀስም አይንቀሳቀስም፣ የሚያኖር እምነት አይደለም። ከክርስቶስ የተቀበልነው ያው እምነት ነው። ስለዚህ አየ ኃጢአትን እየተለማመዱ እየኖሩ ወደዛ ክህደት እየደረሱ እየመጡ እምነቴ ያድነኛል ቢሉ በራሳቸው ነው የሚቀልዱት። እምነታቸውን ሊያድናቸው አይችልም። ምክንያቱም ወደ ሞተ እምነት እየሄዱ ስለሆነ። ከእምነት ከወጣን ግን ያው ከእግዚአብሔር ተለይተናል። ያው በቀል የኔ ነው ያለው እግዚአብሔር ፍርዱን በእኛ ላይ ያደርጋል ማለት ነው። እግዚአብሔር በሕዝቡ ላይ የሚፈርደው የዛኔ እውነተኞቹን አማኞች ከሐሰተኞች አማኞች ይለያል። እግዚአብሔር ከሐሰተኞች እውነተኞችን ይለያል። በአንድ ወቅት እኮ ልብ አድርጉ ከህዝቡ ጋር የተቆጠርን ወደ ርስቴ፣ ወደ ክፍሌ፣ ወደ ራሴ፣ ወደ አዘጋጀሁት ነገር ወደ ርስቴ ይገባሉ የተባለ ማለት ነው። ተቆጠን በኋላ እምነታችን የተውን ከሆንን በፍጹም ከእግዚአብሔር ፍርድ ማምለጥ አንችልም። ይህንን ነው እዚህ ዕብራውያን ምዕራፍ 3 ቅድም ያነበብኩላችሁ ቁጥር
12 አካባቢ የተናገረው ይሄንን ነው። ከዚህ በፊት የተነጋገርንበት ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክድ ክፉና የማያምን ልብ ሊመጣ የሚችለው ፕራክቲስ ከምናደርጋቸው ነገሮች ነው፣ ከሌላ አይደለም። ወገኖቼ እንደ መፍራት እኮ ይገባል። አየ ድኛለሁ ብለህ ዝም ብለህ ልቅ መሆን የለብህም። የዳነ ሰው ከረንት ነው፣ በቃ ለሁሉ ነገር ፍረሽ ነው፣ ራሱን የሰጠ ነው ለእግዚአብሔር። የሆነ ሰው ቢፈልገው ለሰዎች እረፍት የሆነ ለሰዎች መጽናናት የሆነ ለሰዎች ሕይወትን የሚሰጥ የሆነ ይሄ ከዘረኝነት ጋር ተጣብቆ ችግር የሚፈጥር ያልሆነ ለወገኔ ይጠቅማል በሚል ሕይወት የማይኖር የሆነ የእርሱን እርዳታ ለሚፈልጉ ሁሉ ሁልጊዜ ኦፕን የሆነ እንዲህ ነው በጌታ የዳነ ሰው። ምክንያቱም እግዚአብሔር ክንዱ ሁልጊዜ የተለቀቀ ስለሆነ እኮ ነው፣ የተለቀቀ ስለሆነ እኮ ነው ደግሞ የሚሰራው እኔና እናንተንም እያስነሳ ጭምር ስለሆነ። ስለዚህ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው፣ የሚያስፈራ ነው ነው የሚለቅ አይደል? ቁጥር 31 ላይ በዋነኛነት ደረጃ የተፈጸመው ለማያምኑ ለማያምኑ አይደለም። ልብ አድርጉ፣ ያላመኑ አስቀድመው አላመኑ። በጣም የሚያስፈራው ግን አምነው በኋላ ከእምነት መንገድ ለወጡን። ስለዚህ እኛ ላይ ነው ትኩረት ያለው ማለት ነው። እየነገረን ያለው እኛ ዕብራውያን ሰዎች ወደ ክርስቶስ መጥተው ነገሮቻቸው ሁሉ እንደጠበቁት ስላልሆነ መውጣት ጀምረው ነበር። ለዚህ ነው ሐዋርያ ጳውሎስ የሚያስጠነቅቃቸው። እኔና እናንተም እንደዛው እኮ ነን፣ አማኞች ነን፣ የምናምን ነን። ስለዚህ ከዚህ እምነት መንገድ ለመውጣት ብዙ ፕራክቲስ የምናደርጋቸው ዓለማዊ ነገሮች ካሉ እናቁም። ዛሬ ጌታ ሆይ እርዳን እንበል። ዛሬ ምሽት አምነው በኋላ ከእምነት መንገድ ለሚወጡት ነው። ዘውትር ደስ የሚለን ስለ እግዚአብሔር ፍቅርና ምሕረት ማውራት ነው ወገኖቼ። ኃጢአትን ለሚያደርጉ ጌታችን ኢየሱስ ክርስቶስንም ለማይቀበሉ በሱ ለማይኖሩ እግዚአብሔር ፍቅሩን ሆነ ምሕረቱን እንደማያሳያቸው የተረጋገጠ ነው። ምክንያቱም እነዚህ ሰዎች ቀምሰው የወጡ ናቸው። ስለዚህ እሱ ነው የሚያስፈራውን ከእምነት እንዳንወጣ። ከእምነት እንዳንወጣ ግን የምንኖርበት አሁን የምንኖርበት ነገር ወሳኝነት አለው ልላችሁ ፈልጌ ነው። እና ይሄን ነው የዕብራውያን ጸሐፊ በጣም ሊያስረዳን የፈለገው ማለት ነው። እስከ ቁጥር 31 ላይ ድረስ መተናል። ይበቃናል። ትንሽ ያው አርፍጄ ስለጀመርኩ ነው ትንሽ ሰዓት የወሰድኩት ከይቅርታ ጋር። ከቁጥር 32 እስከ ፍጻሜ እስከ 39 ላይ ይህንን ነግሮ አላበቃም። የዕብራውያን ጸሐፊ በእምነት ስለ መጽናት የቀረበ ጥሪን ያሳየናል። ጥሪ አለ በዛ ውስጥ በእምነት ሰዎች እንዲኖሩ ማለት ነው። በእምነት እንዲኖሩ ጥሪው ምን አይነት ጥሪ እንደሆነ ያሳየናል ማለት ነው። እግዚአብሔር ከረዳን የሚቀጥለው ሳምንት እሱ እናያለን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ተባረኩ። እግዚአብሔር ይባርካችሁ።